እናት እናት ታምራለሽ ታምራለሽ። ገላጩ ገላጩ ሰላም ሰላም ፋሚሊ እንደምን አላችሁ? አዶናይ ነኝ። ዛሬ እንደተለመደው ውክክ በሚያርጉ ቪዲዮ ሰምንሽ ይመጣሉ። ያው በኔ ቪዲዮ ዘና አፍታ እንደምትሉ ምንም ተለጠረ ነው። ለዚህ ሰላም ፋሚሊ አዲስ የሆናችሁ እና አዶናይ ይባላል። አዶናይ ጋር መጣው ውክክ ሳይሉ እንደማይመሉ በደንብ ነገሮች ፋሚሊ። እሺ ውክክ ነው የምትሉት። ሰብስክራይብ በማድረግ ይሄንን ውድ የሆነ የፋሚሊ ቻናል ተቀላቀሉ። ቪዲዮ እንደሚመቻችሁ ምንም ተለጠረ ነው። ስለዚህ ሁላችሁ ላይክ አድርጋችሁ ጀምሩ። በቪዲዮ ላይ ደግሞ ማንኛውንም አይነት ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። አይ አስተያየቴን ደግሞ በግል ነው የምሰጠው፣ ለናገር የምፈልገው በግል ነው ካላችሁ ደግሞ ኢንስታግራም ሊንክን ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። እዛ ላይ ገብታችሁ ቼክ አውት አድርጉት። አሁን ወደ ቪዲዮ። ህግ ነው ያኖረኝ። በህገ መላክ ነው ውጡ ባልና ሚስቶች፣ አዲሶቹ አዲስ ባልና ሚስቶች ውጡ። ተያይዞ የመጣ ነው መሰለኝ። እስከዛሬ ድረስ ሚኒስትሪ ነበር እኮ ግቢ ወደ መትፈተን የነበረው እኛ ስናት በእኛ ሰዓት አልነበረም። አዎ አሁን ይሄ ታዲያ ከየት መጣ? ካልነበረ ወጭ ይሄ እኮ እኔም እኮ ግራ የሚገባኝ እሱ ነው። ደግሞ አንዴ መግባቱ ነው የሚከብደው አይደል? እንዴ ብዙ ጊዜ ካምፓስ ነው ቻሌንጅ አለው ምናምን ተብሎ ሰው የሚያወራው ካምፓስ ቻንጣ ይዘው ከሄዱ ላይቀር አንድ ፈተና ተመልሶ የምን ማርከም ነው ልጆቹን ፈትኖ መመለስ? እዛ በቃ ግቢ አይደል እንዴ ሄዱት? ግቢ ከነ ሻንጣቸው ማስገባት ዶርም እኮ ነው። በቃ ዶርም መስጠት ነው እኮ ለነሱ። ምንድን ነው እንደዚህ አይነት ፈተና ውስጥ ማስገባት? ይገርመኛል። 12 እንዴ መንግስትም ሆነ ተፈታኞቹ እንደዚህ በዚህ ልክ የተጨነቁ ለ12ኛ ክፍል ኢንትራንስ ሚኒስትሪ ተፈታኝ ቢሆኑ ምን ሊሆኑ ነው? እኔ ጨንቆኛል። ብቻ ሚኒስትሪ በጣም ያንሳል። አሁን እንደውም ከስድስት ሊሆን ነው ሚኒስትሪ። በሚኒስትሪ ሰዓት ሀገር እንዴት ልትታመስ ነው? እኔ ግራ ገባኝ። የዛኔስ ትውልዱ ምን ይጠብቀዋል? የዛኔስ ምን ተዘጋጅቷል? አሁን ያልተዘጋጀ ለኢንትራንስ እንዴት ተንቦቀቦቀ? የሚኒስትሪ ሰዓት ምን ሊውጠው ነው? ኳሱ ላትቀባበልም ነው ግላውስ። እውነት ነው እውነት ነው። ዘንድሮ 12ኛ ክፍሎች ተጨክኖባቸዋል እናውቃለን። ጥሎ ማለፍ በፈተና ማለት ይሄ ነው። ራስን አውጣ ነው በቃ። ምንም ድርድር የሌለው እውነት። ናቹራል ተፈታኞችን አሁንም መልካም እድል ማለት እፈልጋለሁ። ይቅናችሁ። Quick question guys. What is ለቅሶ ቤት in English? ለቅሶ ቤት ለቅሶ ቤት ለቅሶ ቤት ሂጄ ነበር። I was in Solomon's Bogala house. እኔ እኮ የምር እኔ ምንድነው እዚህ የምሰራው? ይሁንስ አሜሪካን ኤምባሲ ለምንድነው ማይቀጥረኝ? ብዙ አስተርጓሚዎችን በዚህ ሰዓት ይፈልጋሉ። የእውነቴን ነው። እና እኔ አሁን አንዱ ተቀጣሪ መሆን ነበረብኝ በዚህ እንግሊዘኛ ችሎታዬ ማለት ነው። ዩሲ እኔ አሁን ቅኔ ነው የወረውስ ቅኔ ዘረፍኩ። Solomon's Bogala house ዩሲ there is a lot in Solomon's Bogala house እና የትኛውም ግራመር ላይ ቼክ አድርጉ፣ ዲክሽነሪ ላይ ፈልጉ። Solomon's Bogala house ለቅሶ ቤት የሚል ከሌለ ማለት ነው በቃ እሱን ዲክሽነሪ አፕዴት እናደርጋለን። ትክክል አይደል? እናት እናት ታምራለሽ ታምራለሽ። ገላጩ ገላጩ ስትበይ እንዴት ነው የምትይው? ረላሽ ረላሽ። የትኛው አካሄድ ነው ደግሞ ይሄኛው? የትኛው ኬር ነው? ዳንስ ባካሄድ ማለት ይሄ ነው። ሌላ ምንም የለውም። አንድ ሰው እየሄድክ ደንስ ብትለው እንዲህ ሊደንስ ይችላል? ሴት ላይ ያሉ ሰዎች እኮ አይደለም አድናቂዎቿ፣ ማንም ሰው አጠገብ መሆን አይርስ አይደል? የቆሙት
እንዴት አትረዱም እናንተ? ብር መለጠፍ በእኛ ሀገር ነው የሚያምረው ፋሚሊ የሆነት የነሱ መድረክ ላይ ብር መለጠፍ ግንባር ላይ በእኛ ሀገር ነው የሚያምረው። 50 ምትኬን የሚያከራት እሷ መድረክ ላይ ቁማ ስትዘፍን ዩሲ ሴኩሪቲዎች ካሉ ቁጭ ማለት ነው ቁጭ ማለት ነው። ብር መለጠፍ ግንባር ላይ በሀገራችን ያምራል የእውነት ነው። ያስጨበጭባል አሳምኖኛል የእውነት ዲ ኪሱ የሆነ ሪዋይንድ ያደርጋል ምናምን እንዲህ ታጥፎ ምናምን ገብቶ የ18 ፋሚሊዎች ነገር ትጣራልኝ ባካችሁ ትጣራልኝ። ባለፈው ኮሜንት ላይ ይቻለው 18 ሲቀነስ 11 7 ማለት ነው። ግን እሺ 7 7 ምንድነው ንገሩና ምንድነው ሚስጥር አታርጉብን ይሆነት 18 ሰፈሩናችሁ ይሄን ቪዲዮ መታየት ካላችሁ ንገሩ። አረ ዛሬው ራብ ማይተለየነ ፈጣሪ አንተ ይሆ የለም ሆዴ ጨጓሬ ልብሴ ሊበላው እኔስ እናቴን አርልሽ በእናትሽ ቶሎ በይ። አረ በእናትሽ ይፍጠን በስማም በስማም ማቆያ ቢኖር አልጠላም። ዛሬ ይሆነ አላ ከረሜላ ጥሬ ከረሜላው ይመጣ ቀድሞ አልደረሰም። ወይኔ እኔ ዛሬ እንዴት እንደምበላም አላቅም። በጣም ቢያንስ ከረሜላውን ቢያመጡት ምን አለበት? ኦ ደረሰ ገለገ ሁለት ቀን ሞላኝ ሳልበላ እኔስ በስማ አሁን ልጅ ሁለት ቀን ሞላኝ ሳልበላ ያለ ስኳሩና ማሶል ይወጥ። ቆይ ዩኒቨርሲቲ 4 ቀን ለማድሪክ ብላችሁ የገባችሁ ተማሪዎች ማለት ነው እንደዚህ ሆኖብን ምግቡ ካሳን እንደዚህ ተለውጦ ምናምን በአራት ቀን ስለ ዩኒቨርሲቲ ላይፍ የሁሉ ነገር ቲክቶክ ላይ ከነገራችሁ እናንተማ ዩኒቨርሲቲ ብትመደቡ ያው አትመደቡም እንጂ። ነግበኔ ማለት አሪፍ ነግበኔ አይደረስ 11ኛ ክፍልነት ማለት ነው። ያው እንግዲህ ሁሉም አለ አይደል ይሄን ኤክስፒሪየንስ አድርጌያለሁ ብሎ ማውራት ስለሚፈልግ ማካበር ግድ ነው። በቃ ግድ ነው። የሆነ ከዚህ በፊትም ግቢ ጨርሰው የመጡ ሰዎች ስለ ግቢ ሲያወሩ ስለሚያካብሩ እነሱም በቃ ያቅማቸውም 4 ቀንም 5 ቀንም ትሁን እንደዛ በቃ ሰቄት ተሉበትን ጊዜ ጀን ነው ኮርተው ማውራት ይፈልጋሉ። ለዛ ነው ደብረካ የሆነ አያድርስባችሁ ነው የሚባለው። አያድርስባችሁ ጓደኛችሁ ሳቁን መያዝ የማይችል ከሆነ የራሱ ጉዳይ እንግዲህ። የምር በቃ እኔ ህጻናቶች እያስደመሙኝ ነው። ደግሞ ምላስ እንዴት ነው በጊዜ የሚፈቱት? የእውነት ይገርመኛል። መንሱር ጀማል ወይም ምንቴ ቀለሜ ህፃን በቲቪ ሲታይ የሚፈጠረው ልክ አንዱን እንዳነበብኩ ሌላ ደግሞ ማንበብ ፈልጋለሁ። በዚህ እያልኩ ታሪክን እያቸው እስቲ እነዚህ ልጆች ያንተ ታናሽ የሆነው እንዴት ጎበዝ እንደሆነ አያ። ቆይ ግን ለምደው አንተ ፊዚክሱን ምናምን በደንብ ማታቀላጥፈው እንድነሱ አንተን እንደዚህ አንቀባሬ ትምህርት ቤት ማስተምረው እኮ ዛሬ ቀን ትግስቱን ስጠቅ። በእኔ ጊዜ እኮ ጭቃ ረግጬ በገደል አቋርጬ ከአንበሳ ጋር ተጋፍቼ ስንቱን አልፌ ነው እሺ የተማርኩት። አንተን አሁን ገጠር ብልክህ እኮ እርሻ እያረስክ አግብተህ ወልደህ ቤት ታስተዳድር ነበር። ቆይ እንደውም ገጠር ነው ምልክ እንዴ? ይህኔ እኮ ገጠር ብልክህ አግብተህ ልጅ ወልደህ እያረስክ ትኖር ነበር። ግድ ነው በቃ እኔ ፋሚሊያችን እኮ ሲያወሩ ግድ ነው። ተሰቃይተው ተቸግረው ስንት ኪሎ ሜትር ተጉዘው ከአንበሳ ጋር ተጋፍተው እንደነበረ ኢማጂን እናደርጋለን ባስነግሩንም። አሪፍ ነው አሪፍ ነው። እንደዚህ ይሻላል አትሊስት እንደዚህ ይሻላል። በፈጣጣው መንገድ ላይ ቆማችሁ ድሮ እኮ እንደውም በማታ ነበር እንደዚህ የሚደረገው በጨለማ ላይ ማለት ነው ሰው በማይኖርበት። አሁን በጠራራ ፀሐይ ፈታ ብሎ ማለት ነው አይበላም ይምር ባይዘዌ ሀብት ይሄን ብቻ ሳይሆን እንደሚያወጣ ከሴቶች አርቲስቶቻችን በላይ ማንም ሊነግረናች። እሺ እነ ስዊት ሰልፊ እነ ቢሲኪስቲ እነ ስዊት ካሜራ በአይፎን ተቀየሩና ዱባይ ሄደው ስለተነሱ አማረባቸው ወዛቸው መጣ ፏ አሉ አለ። ከዛ ደግሞ አሁን ሄኒ
መሮጥ ነው፣ ድንጋይ መጎተት ነው፣ እንጨት መጎተት ነው። ሁሉም ስፖርተኛ ተነስቶ አራታው ሁሉም ባላንተን አራታው ይመቻችሁ። እኔ በጣም ነው ማደንቃችሁ። እናቴ ትምት እኔም ቢኖረኝ እንደዚህ ከማድረግ ወደ ኋላ ምን አይመስለኝም። ሜቢ አዲስ ሀብታም ስለምሆን ጠሬ በልቼ ከዛ ልግባ ልል ይችላል። ግን እንደናንተ ከማድረግ ወደ ኋላ ምን አይመስለኝም። ደስ አትፊዋስ ሳልፊዋ ዋና ምን ገበለ እሱ አይደል? ቪዲዮስ ማን ይቀርጽልን? ማን በቱ ቻው ያው አርቲስቶች ሼፕ ላይ መሆን አለባቸው። የኢትዮጵያን ፊልም ኢንዱስትሪ በደንብ ባላቀበትም የውጮች ግን አርቲስቶች ምንጊዜም ሼፕ ላይ መሆን አለባቸው። በቃ አለቀ። ምናልባት ለአንዳንድ ፐርፐስ ካልሆነ በስተቀረ ምንጊዜም ቢሆን ሼፕ ላይ መሆን አለባቸው። እና ሀብት ያመጣው በውጭ ነው እንግዲህ የሚያዘልላቸው። አትፍረጅባቸው። እኔ እኮ የሚደንሱት አይደለም የሚገርመኝ የእውነት ቁጭ ብሎ ኮሜንተር ገብቶ አሁን ደግሞ ታይት ለብሰሽ አይታችሁታል፣ አሁን ደግሞ ቁምጣ ለብሰሽ፣ ቀጣይ ደግሞ ጂንስ ለብሰሽ ሌላ ታሪክ ውስጥ የገባ ነው ቢፕሉ። ምን አስባችሁ ነው? ቀጣይ ደግሞ ምን እንደምትሉ ፈጣሪ ይወቀው፣ ፈጣሪ ይወቀው። የእውነት በስማ በስማ ዝግጅት ለልጄ ነው። ምን እንድትሉ እርግጠኛ ነኝ የተማረችው ስለሚመጣ እንደምታመጣው ስለማቅና እርግጠኛ ስለሆነና አያማ ምንድን ነው የውላ ክትፎ? እኔ ክትፎ ብቻ ነው የታየኝ። በቃ ፋሚሊ የክትፎ ብዛት የጠረጴዛውን ተደርድሮ መሙላቱ ገለስ መጦ ስትሬት ያመጡ ፎር ካልዘጋ የእውነት እንዳታበሉት። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር በእርግጠኝነት ውክክ እንዳደርጋችሁ ምንም ጥርጥር የለውም። ለዚህ ቻናል ፋሚሊ አዲስ የሆናችሁ ሰብስክራይብ ሳታደርጉ እንዳትወጡ፣ አለበዚያ ቦክስ ይከተላችኋል። እሺ፣ ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም ላይክ አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ አዲስ ቪዲዮ እስከምንገናኝ ድረስ ፒስ።